አሸባሪው የተነጎራሪ ኃይል ለረጅም ወራት ያዋጋኛል በማለት ዘራፊ ቡድን ያሰፈረባቸው የባቲ የጭፍራና የዞብል ሰንሰለታማ ተራሮች በጀግናው የሀገር መከላከያ ሠራዊት ባጭር ጊዜ ውስጥ ተደምስሶ የሽብር ኃይሉ ሳይወድ በግዱ የሽንፈት ጽዋውን ተጎነጨ። ታዲያ እነዚህን የሽብር ቡድኑ መመኪያ የነበሩትን ምሽጎች ወደ ህልምነት የቀየሩ የጀግናው የሀገር መከላከያ ሠራዊት አባላት ሁኔታው በጣም ፈታኝ ግን ደግሞ አስደሳች ድል ነበር ሲሉ ገልጸውታል። ሰበራ ነው የተሰጠኝ ለኔ ማለት ነው። ሰበራ ስናካሄድ ደግሞ የሰበራውን ሁኔታ እንዴት ነው ያደረግነው? በመጠጋት ወደ ተራራው በመጠጋት በአጭር ጊዜ በአጭር ኪሳራ በአጭር ጊዜ ውስጥ ሙሉ ለሙሉ ተራራውን እንደተቆጣጠር ነውና ትንሽ ፈታኝ ቢሆንም ግን አስቸጋሪውን ነገር በማለፍ ለህዝብና ለሀገር እስከሆነ ድረስ ይህንን በጥሩ ሁኔታ ሰርተነዋል። የሰበራ ማጥቃት ለእኔ ሻምበል ነበር የተሰጠው። ያንን የተሰጠኝን ጠላት የያዘውን ይዞት በማስለቀቅ ጥሩ ስራ ሰርተናል። ማለትም ጠላት እዛ አካባቢ ለራሱ መልካም ምድሩ አመቺ በሆነ ነው የያዘው። ለእኛ አስቸጋሪ ነበር። ወታደራዊ መሬት ገዢ መሬት ነው የያዘው። እኛ የምንሄደው ደግሞ የሜዳማ መሬት ነው። ይህንን ወታደራዊ ስልት በመጠቀም ያንን ተራራ ሰብረነዋል ማለት ነው። በባቲም ሆነ በውጊያ ግንባር የመጀመሪያውን ሰባሪ መቼ ኃይል ነው። በተለየ ባቲ ውጊያ እጅግ በጣም አስቸጋሪ ውስብስብ በሆነ መሬት ላይ ከሎጂስቲክ ሳፕላይ ርቆ ነበርና ውጊያው የተካሄደው ፈታኝ ግን ምርጥ ውጊያ ነበር። የኢትዮጵያውያኖች ጀግኖች ነን። ትናንትም ዛሬም የትናንትናውን ዛሬ የተደገመበት ነበር ማለት ይቻላል። እስከ መጨረሻው እንፋለማለን ብሎ ነው የመጣው። ይሄ የመጣ ኃይል ስለሆነ በጣም በርካታ ኃይል ነው። በብዛትም በተኩስም ብዛት ቢኖረውም ጀግና ነው። የመከላከያ ሰራዊቱ ጀግኖች ወጣቶች ናቸው። ቃል ገብተው እንደመጡ ቃላቸውን በተግባር ነው ያሳዩት። እዚህ ላይ ውጊያው በተካሄደባቸው ቦታዎች በሁሉም አቅጣጫ መልክዓ ምድራዊ አቀማመጣቸው ፈታኝ የነበረ ቢሆንም የህዝብና የሀገር አደራ ይዘናልና በድል አድራጊነት ተወጥተነዋል ብለዋል። ከሐራ፣ ከወልዲያ፣ ከጋሸና ፈርሶ በዚህ በተኩለሽ አቅጣጫ መጥቶ ካለማጣ በተደጋጋሚ እንደ 10 ለ11 9 ጊዜ ጸረ ማጥቃት መጣ። የሰው ማዕበል ይመጣል። ዘጠኙንም ሌሎች ሬጅመንቶች ወደ ኋላ ናቸው ለማጥቃቱ ባንድ ሬጅመንት እጅግ በሚገርም ጀግንነት ወታደሩ እየሸለለ እየፎከረ ሄዶ መትረየስ ቀምቶ የሚመጣበት ጀግንነት የታየንበት ነበር። ዲስቃ ተኳሽ ሆኖ ሁለት ጊዜ ቆስሎ ውጣ አልወጣም ቆስሎ እያለ ዲስቃ መተኮስ ሲያቅተው፣ አይ ዲስቃ መተኮስ ባልችል የተንፏቆ አስተባብራለሁ አዋጋለሁ ብሎ ሲያዋጋ የዋለበት፣ ሁለተኛ ሲቆስል ያው መሪ በቅርብ አለና መሪው በአስገዳጅና አስገድዶ ያስወጣበት ሁኔታና ድሉ ለመምጣት በእያንዳንዱ የክፍለ ጦሩ አባላት ጀግንነት የተፈጸመ ነው ማለት ይቻላል። የመልክዓ ምድሩ አቀማመጥ በጣም አስቸጋሪ ነው። አንደኛ ተራራማ ነው። ከተራራ ወርደን ሜዳ ላይ ነው። ከሜዳ እንደገና ደግሞ ወደ ተራራ ማጥቃት ነው። ስለዚህ ይሄ ደግሞ አስቸጋሪነቱን በጣም ጉልህ ያደርገዋል። ግን የነበረው የሰራዊቱ ሞራል በሰዓቱ ያው የህዝብንም እንባ ለማበስ ስለነበረ የነበረው ሞራል በጣም ደስ የሚልና በአጭር ጊዜና በአጭር ሰዓት ለህይወቱ ሳይሳሳ ያው በአጭር ጊዜ ውስጥ እንደተቆጣጠር ነው። በውጊያው ሂደትም ሎጂስቲክ ከዘመቻ መምሪያው ሰራዊቱ ከአመራሩ ጋር የተናበበ ስለነበር የሚፈለገውን ድል ባጠረ ጊዜ ውስጥ አግኝተናል ሲሉም ተናግረዋል። ለተገኙ ድሎች ምንም መሳሪያውን ሁሉ ቢታጠቁም የታጠቁት መሳሪያ ያለ ተተኳሽ በምንም አይነት ሁኔታ ምንም ማለት ነው ያለ ተተኳሽ። ስለዚህ ውጊያውን እንዳያችሁት በጣም ፈጣን ነበር። ፈጣን የሆነ ውጊያ ነው ያለን። የኦርዲናንስ ኃይል ቲማችን በጣም ጥቂት የሆነ ሰው ነው ያለ። የሚፈልገው መሳሪያው ሌላ አይነት ነገር ሆኖ አንተ ሌላ ነገር ብታቀርብ አንደኛ ፍጥነታቸውን ወደ ኋላ እያስተጓጎልኩ ነው ያለው። ስለዚህ ለተፈላጊው መሳሪያ ተፈላጊውን ተተኳሽ ማቅረብ ነው። ያን ደግሞ ቲሙ በጣም የተደራጀ ነገር ስለነበረ ጠንካራም ስለነበሩ አድርገውታል፣ አቅርበነዋል። እኛም በተባለው ቦታና በተባለው ሰዓት ጊዜ ከማድረስ አንጻር የሳፕላይ የነበረው አቅርቦት የሹፌሮችም የሌሎችም የህዝብ ማመላለሻም ሆነ
ከባድ አሽከርካሪዎችም በዚህ ውጊያ መሳካት ትልቁን ሚና የተጫወቱ እንደነበረ ነው መግለጽ መፈልገው። እያንዳንዱ አደረጃጀት ስላለ አደረጃጀቱ ጤና ሙያተኛ ከታች ሻለቃ እስከ ክፍለ ጦር እስከ ኮር ነው ያለው። እስከዚህ እኛ ጋር ድረስ ነው ያለው። እዛ ደም ያቆሙ ሰዎች አሉ። ጦሩ ከጦሩ ራሱ ወጥቶ ደግሞ ጤና ሙያተኞች አሉ። ከአንዱ ወደ አንዱ እያቀባበለ እዛ ደግሞ አምቡላንስ መግባት የሚችለው ቦታ አምቡላንስ የማይገባበት ቦታ በሰው ኃይል በስትሬቸር እንዲወጣ ተደርገዋል። እስከዛ ድረስ ደም ፈሶ ጉዳት እንዳይደርስ እያንዳንዱ የግል ኢንዲቪጁዋል ባንዴጅ ይባላል። ስትሬቸር ደግሞ መውጫ አለ በየቴሙ ያን ተደግፎ በቀላሉ ጋራዎችም የሸንተሮችን በቀላሉ ለማውጣት ይችላል። አሸባሪ ቡድኑን ለመደምሰስና የሀገርን ሰላምና ልማት ለማረጋገጥ ሁሌም ዝግጁ መሆናቸውንም ገልጸዋል።